የአልፋ ሚዲያ ቤተሰቦች እንደምንቆያችሁ ለሰዓቱ የመራረጥንላችሁ ዜናዎችን ከዚህ እንደሚከተለው እናቀርባለን በቅድሚያም ዋና ዋናዎቹ የትኞቹ ናቸው የሚሉትን እናስቀድም በአማራ ክልል በአንዳንድ አካባቢዎች ዳግም ወጊው ሽቷል ተብሏል በዚህ የተነሳም ወልዲያን በደቡብ ወሎ ወልዲያን ከደሴ ከተማ የሚያገናኘው መንገድ መዘጋቱም ተሰምቷል የክልሉ መንግስት ኮሚኒኬሽን መግለጫ አውጥቷል በመግለጫው ውስጥ ምን ምን ነጥቦች ተካተቱ የሚለውንም በጥንቅራችን አካተናል ታዳምጣላችሁ የትግራይ ኃይል ታጣቂዎችን የአለበቂ ስልጠና ወደ ፖሊስና ማረሚያ ቤት ስራዎች ማስገባት ለስረኞች እና ተጠርጣሪዎች ስጋት ነው ሲል ኢሰመኮ ገልጿል በሌላ በኩል በትግራይ ክልል በህይወት ለመቆየት የዱር ፍሬ እየበላን ነው ሲሉ ነዋሪዎቹ ተናግረዋል የአማራ ክልል ምክር ቤት በነገ ውለት ሹምሽር እንደሚያካሄድ ተሰምቷል በሌላ በኩል በአማራ ክልል የፋኖና መከላከያ ከሚያደርጉት ውጊያ ውጪ ክልሉ ሁሉን አቀፍ ቀውስ እያስተናገደ ይገኛል ለመሆኑ እነዚህ ቀውሶች ምን ምን ናቸው የሚሉትንም በጥንቅራችን አካተናል ታዳምጣላችሁ ከውጭ ስንመለከት ደግሞ ብራዚል በእስራኤል የሚገኙ አምባሳደሯን ወደ ሀገር እንዲመለሱ ጥሪ ያደርጋለች ተመልካቾቻችን እንዲሁም አድማጮቻችን በቆይታችን እኒህንና ሌሎችንም ይዘናል አብራችሁን ቆዩ በቅድሚያም በአማራ ክልል ውጊያው ዳግም በአንዳንድ አካባቢዎች አገር በተለይ ደግሞ እና ምስራቅ ጎጃም ዞኖች አንዳንድ አካባቢዎች በመንግስት እና በፋኑ ኃይሎች መካከል ቀጥሎ ውሏል በተመሳሳይ መልኩ በደቡብ ጎንደር ሰሜን ጎንደር እና ደቡብ ወሎ ዞኖችም አንዳንድ አካባቢዎች በሁለቱ ኃይሎች መካከል ግጭቶች ሰሞኑን ተካሂደዋል በተለይ ደግሞ በደቡብ ወሎ ዞን ባምባሰል እና ውጫሌ ከተሞች አካባቢም ከባድ ውጊያ ነበር ተብሏል በዚህ ምክንያትም ደሴና ወልዲያ ከተሞችን በሚያገናኘው መንገድ ላይ የትራንስፖርት እንቅስቃሴ መስተጓጎሉ ተነግሯል በሰሜን ሸዋ ደግሞ ሳላ ድንጋይ በተፈጸመ የድሮን ጥቃት በርካታ ንጹሐን ዜጎች ተገድለዋል ነው የተባለው የጎጃም ኮማንድ ፖስት ዘመቻ ኃላፊ ኮሎኔል ተሾ ማስማመው በበኩላቸው ክልሉ የተደቀነበትን አደጋ ለመቀልበስ የምስራቅ እዝ ኃይሉን በቀጠናው በማሰማራትም ውጤታማ የኦፕሬሽን ስራ መስራቱን ገልጸዋል ምስራቅ እዝ ከአጎራባች እዞች ጋር በመሆን ባደረጋቸው ስምሪቶችም ጽንፈኛው ኃይል ሲሉ የገለጹትን ለክልሉ ስጋት ወደማይሆንበት ደረጃ ለማድረስ ስኬታማ ስምሪቶች መፈጸሙን ኮሎኔል ተሾመ አስማማው ተናግረዋል በስምሪት ስራዎችም የጽንፈኛው ሲሉ በገለጹት ኃይል ላይ በከፍተኛ ደረጃ ተመጥቷል ቀላል የማይባል ኃይሉም ተማርኳል ያሉት ሲሆን ትጥቅና መሳሪያውንም በቁጥጥር ስር መዋል ተችለዋል ያሉት ኃላፊው ጽንፈኛው ኃይል አሁን ላይ ከህዝብ ተነጥሏል ታጣቂዎችም ተመናምኖበታል ተጎሳቁሏል ህይወቱንም ለማዳን እየተፍጨረጨረ ይገኛል ብለዋል ኮሎኔሉ ብቸኛው ጉልበቱ አድርጎ በማህበራዊ ሚዲያ ላይ የሰራዊቱን ስም ማጣልሸት የሚቀቡና ባልዋለበት ዋለሚሉ መሰረተ ቢስ ወሬዎች እያናፈሰ እንደሚገኝም ጠቁመዋል የኮማንድ ፖስቱ ዘመቻ ኃላፊ ኮሎኔል ተሾማ አስማማውም በቀጣይ ሰራዊታችን ከክልሉ ህዝብና የጸጥታ ኃይሎች ጋር በመሆን በሚደረጉ የስምሪት ስራዎችም ጽንፈኛውን ሲሉ በገለጹት ኃይል ላይ በገባበት ቦታ ሁሉ በመግባት የያዘውን ኃይልና ትጥቅ የመንጠቅና በቁጥጥር ስር የመዋል ተግባር ይቀጥላል ብለዋል ኮሎኔሉ ይህን ይበሉ እንጂ በአማራ ክልል የፋኖ ታጣቂዎች በመከላከያ ሰራዊት ላይ የሚያደርሷቸው የደፈጣ ጥቃቶች አሁንም እንደቀጠሉ ናቸው ሌላው የአማራ ክልል ኮሚኒኬሽን ቢሮ በአማራ ክልል ዘላቂ ሰላምን እንዲሰፍን እየተደረገ ነው ብሏል የአማራ ክልል ኮሚኒኬሽን ዛሬ ባወጣው መግለጫ ላይ በክልላችን የተፈጠረውን አንጻራዊ ሰላም ለማጽናትን በማህበረሰቡ ውስጥ ግጭት መነሻ የሆኑ መልካ ብዙ ምክንያቶችን ለማወቅ አስፈላጊ ውይይቶች ተደርገዋል ነው ያለው ከዚህ ባሻገር ተጨማሪ ግጭቶች እንዳይከሰቱ መከላከያ ይሆን ዘንድ ስልቶችን በመንደፍ እና የሀገር መከላከያ ሰራዊት የክልላችን አመራር ና የጸጥታ ኃይል ሌት ተቀን ያለ እየሰራ ይገኛል ብሏል ይሁን እንጂ በክልላችን አንዳንድ አካባቢዎች የሚንቀሳቀሱ ጸረ ሰላም ኃይሎች ሲል የገለጻቸው አካላት አውዳሚ ረብሻ በመከተልም በክልላችን ቀውስ እንዲከሰትና በህዝባችን ሀብትና ንብረት ላይም ሊጠገን የማይችል ጉዳት እያደረሱ ይገኛሉ ብሏል ይህም በህዝብ ስም የሚነግድ የፖለቲካ ፍላጎታቸው በህዝባችን ዘንድ ከፍተኛ ምሬትና ሮሮ ፈጥሯል ያለ ሲሆን የድርጊት ያማረረው የክልላችን ህዝብ ግን የሰላም መንገድ እንዲከፈትና መንግስት ህግ እንዲያስከብር በተፈጠሩ የህዝብ መድረኮች በተደጋጋሚ ሲያነሳ ቆይቷል ይላል መግለጫው ለዚህም ሰላም ወዳዱ ህዝባችን ሰራዊት እና ከክልላችን የጸጥታ መዋቅር ጋር በጋራ በመሆን እየታገላቸው ይገኛል ይላል የአማራ ክልል ኮሚኒኬሽን ያወጣው የአማራ ክልል ኮሚኒኬሽን ይህ ባለበት የአማራ ክልል ነዋሪዎች በተደጋጋሚ ጊዜ የሚያነሷቸው ጥያቄዎች መንግስት ከልጆቻችን ጋር ይደራደር የመከላከያ ልጆች የእኛ ናቸው ፋኖም የእኛ ናቸው ሁለታችሁ ለምን አትደራደሩም የሚሉትን በተደጋጋሚ ጊዜ በሚገኙበት መድረኮች ሁሉ ሲገልጹ ቆይተዋል የትግራይ ኃይሎች ታጣቂዎችን ያለበቂ ስልጠና ወደ ፖሊስና ማረሚያ ቤት ስራዎችን ማስገባት ለስረኞችና ተጠርጣሪዎች ስጋት ነው ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ የኢትዮጵያ ሰብአዊ መብቶች ኮሚሽን ዛሬ ባወጣው መግለጫ በትግራይ ክልል ማዕከላዊ ዞን ሰሜን ምዕራብ ዞን ደቡብ ዞን ደቡብ ምስራቅ ዞን እንዲሁም በመቀሌ ልዩ ዞን በሰብዊ ሁኔታዎች በሰብዊ መብቶች ላይ ከሰኔ 30 ቀን 2015 እስከ ሐምሌ 23 2015 የተደረገ ክትትልን በአርባ ገጽ ሪፖርት የካቲት 12 በዛሬ 2 ይፋ አድርጓል ኢሰማኮ ሪፖርቱ እንዳስታወቀው ከፕሪቶሪያ የሰላም ስምምነት በኋላም በትግራይ ክልል በኤርትራ መከላከያ ሰራዊትና በአማራ ኃይል ቁጥጥር ስር ከሚገኙት አካባቢዎች የወጡ አንዳንድ ሰዎችም የወሲባዊ ና ፆታዊ ጥቃት ደርሶባቸዋል ብሏል በአማራ ክልል ፋኖና መከላከያ ከሚያደርጉት ውጊያ ውጪ ክልሉ እየገባበት ያለውን ቀውስ ስንንገራችሁ በአማራ ክልል ከ250 በላይ ህጻናት ለአጣዳፊ የምግብ እጥረት መጋለጣቸውን የክልሉ ህብረተሰብ ጤና ኢንስቲትዩት ገልጿል ከ2.4 ሚሊዮን በላይ አርሶ አደሮችም ድጋፍ እንደሚያስፈልጋቸው ተሰምቷል። ከ2500 በላይ ትምህርት ቤቶችም ከትምህርት ውጪ ሆነዋል። ወደ ስድስት ሚሊዮን የሚጠጉ የአማራ ተማሪዎችም ከትምህርት ገበታ ውጭ ሆነዋል ነው የተባለው በክልሉ የሚደረገው የደፈጣ ውጊያ አሁንም አልፎ አልፎ እየተካሄደ ይገኛል በሌላ በኩል ደግሞ የአማራ ክልል ቀውስ ከክልሉ አቅም ውጭ እየሆነ ሂዷል። የክልሉ መንግስት ያለን እያጣን ነው ሲልም በተደጋጋሚ ጊዜ ተደምጧል የህብረተሰብ ኢንስቲትዩት ባለሙያ ዛሬ ባወጣው መረጃ መሰረት ልየታ ከተሰራላቸው 1 ሚሊዮን 164 በላይ ህጻናት ውስጥም 23 የሚሆኑት ከፍተኛ አጣዳፊ የምግብ እጥረት አጋጥሟቸዋል ብሏል ከ230300 በላይ የሚሆኑት ህጻናትም መካከለኛ አጣዳፊ የምግብ እጥረት ያለባቸው ሲሆን ከነዚህ ውስጥ ድጋፍ ያገኙት 15 በመቶ ብቻ መሆናቸውን ተመላክቷል በአማራ ክልል ከ24 ሚሊዮን በላይ አርሶ አደሮችም ድጋፍ እንደሚያስፈልጋቸው ተጠቁሟል በሌላ በኩል የአማራ ክልል ምክር ቤት መደበኛ ጉባኤውን ከነገ የካቲት 13 ቀን 2016 ዓ.ም ጀምሮ ያካሄዳል የተለያዩ ሹመቶችንም ያጸር ቃል ተብሎ ይጠበቃል ምክር ቤቱ የካቲት 13 እስከ 15 ቀን የሚያደርገው መደበኛ ጉባኤም በተለያዩ አጀንዳዎች ላይ እንደሚመክር የምክር ቤቱ አፈጉባኤ ወይዘሮ ፋንቱ ተስፋዬ መናገራቸውን ከክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ ያሳያል የምክር ቤቱን አባል አቶ ዮሐንስ ቦያለውን ያለመከሰስ መብት እንደሚያነሳ እና እንደማያነሳ ግን የተባለ ነገር የለም የተለያዩ ሹመቶችን ግን ያጸርቃል ተብሎ ይጠበቃል የተፈረመው ስምምነት ጦርነት ከማወጅ ጋር የሚስተካከል ነው ሲል በተመድ የሶማሌ አምባሳደር ተናገረ ኢትዮጵያ የባህር በር ማግኘት ከሶማሌላንድ ጋር የተፈራረመችው አወዛጋቢ ስምምነትም ጦርነት ከማወች ጋር የሚስተካከል ነው ሲሉ በተባበሩት መንግስታት ድርጅት የሶማሊያ አምባሳደር አስጠነቀቁ ሰኞ ምሽት ሶማሊያን በተመለከተ በመንግስታቱ ድርጅት የጸጥታው ምክር ቤት በተካሄደ ስብስባ ላይ አምባሳደሩ አቡበክር ኦስማንም ኢትዮጵያ ወታደራዊ ሰፈር ለማቋቋም ስትል የሶማሌላንድ ገዛ ለመጠቅለል እቅድ አላት ሲሉ የመንግስታቸውን ክስ አሰምተዋል ከጥቂት ሳምንት በፊት የኢትዮጵያ ጠቅላይ ሚኒስትር ባደረጉት ንግግር ውዝግቡን ለማዘብ በሚሞክሩ ሁኔታ አገራቸው ሶማሊያን የመጉዳት ፍላጎት እንደሌላትና እቅዷም አጠቃላይ አካባቢውን የሚጠቅም ነው ብለው ነበር በተባበሩት መንግስታት የሶማሊያ አምባሳደሩ አቡባክር ኦስማን ለጸጥተው ምክር ቤት እንደተናገሩት የኢትዮጵያ ድርጊት ጽንፈኛው አልሸባብ እንዳያንሰራራና በአፍሪካ ቀንድ የጎሳ ተገንጣይ ቡድኖችን ሊያበረታታ ይችላል ብሏል ጨምረው እንደገለጹት ይህ ሁኔታ ተያያዥ ውጤት ስለሚኖረውም አካባቢውን በማዳከም አለም አቀፍ ንግድን ሊያስተጓጉል እንዲሁም ተጽዕኖ በአለም ዙሪያ ሊሰማ ይችላል ሲሉ አስጠንቅቀዋል አንዳንዶች ደግሞ በሀገራቱ መካከል የተፈጠረው ውዝግብ ሶማሊያ ከአልቃይዳ ጋር ግንኙነት ባለው ታጣቂ ቡድን አልሸባብ ላይ ያገኘችውን የበላይነት ወደ ኋላ እንዳይመልሰው አሳስበዋል ኢትዮጵያ አልሸባብን እየተዋጋን ያለውን የሶማሊያ መንግስትን በመደገፍ በርካታ ወታደሮቿን በሀገሪቷ ውስጥ ካሰማራች አመታት ተቆጥረዋል ብራዚል በእስራኤል የሚገኙ አምባሳደሯን ወደ ሀገር እንዲመለሱ ጠራች የብራዚሉ ፕሬዚዳንት ላላዲ ስልቫ በአዲስ አበባ በተካሄደው የአፍሪካ የመሪዎች ጉባኤ ላይ ተገኝተው እስራኤልን በተመለከተ ያደረጉት ንግግር የሁለቱ ሀገራት ዲፕሎማሲያዊ ግንኙነት ላይ አሉታዊ ተጽዕኖ ማስከተሉን አለም አቀፍ ሚዲያዎች እየዘገቡ ነው ፕሬዚዳንት ሉላዳ ሲልቫ ባደረጉት ንግግር እስራኤል በጋዛ ላይ እያካሄደችው ያለችው ጦርነት ሂትለር በአይሁዶች ላይ ከፈጸመው የዘር ማጥፋት በስተቀር የትም አልተፈጸመም በማለታቸው እስራኤልን አስቆጥቷል እንደ አልጀዝራ ዘገባ ሉላዳ ሲልቫ ያደረጉትን ንግግር ተከትሎም እስራኤል ጠቅላይ ሚኒስትር ቤንያም ኔታንያሁ በሰጡት ምላሽ የፕሬዚዳንቱ ንግግር የእስራኤል ራሷን የመከላከል መብትን የሚጥስ ሲሉ ተቃውመውታል እስራኤል ካትዝ የብራዚል አምባሳደርን በጽፈት ቤታቸው በመጥራት ፕሬዚዳንቱ ንግግራቸውን መልሰው እስኪያረሙ ድረስ በሀገሪቱ ተቀባይነት እንደሌላቸው ተናግረዋል የፕሬዚዳንቱ ንግግር መቼም የማይረሳና ቅር ይቅር የማይባል ነው ሲሉም ገልጸዋል ይህን ተከትሎ ብራዚል በሀገሯ የሚገኙትን የእስራኤል አምባሳደር ዳንኤል ዞሼንን ለማናገር መጥራቷ ተሰምቷል በተጨማሪም ብራዚል በእስራኤል የሚገኙትን አምባሳደር ፍሬድሪኮ ሜየርን ለምክክር ወደ ሀገር ቤት መጥራቷም ተገልጿል ውድ የአልፋ ሚዲያ ቤተሰቦች ለሰአቱ የተመራረጡ የአልፋ ሚዲያ ዘገባዎች እኚህን የመስሉ ነበር ስለተከታተላችሁን ከልብ እናመሰግናለን